ሰላም እንዴናችሁ የቻናሌ ቤተሰቦች ያው ዛሬ ማሳያችሁ እንግዲህ what are comments in C++ programs ያ ማለት በC++ programming ውስጥ ኮመንት ምንድነው there are two ways we use in C++ እነዚህንም የምናይ ይሆናል ማለት ነው ስለዚህ መጀመሪያ ወደ ዴፊኒሽኑ በትንሹ እናያለን ማለት ነው እዚህ ጋር ቲዩቶሪያላችን የሚሆነው comments in C++ programming ይሆናል ማለት ነው ስለዚህ what are comments የመጀመሪያ ኮመንት ማለት ምንድነው it is a piece of descriptive text which explains some aspects of the program ይሄ ኮመንት የምንለው የአንድን ፕሮግራም ላይን ሊሆን ይችላል ብሎክ ሊሆን ይችላል መልቲ ላይን ማለት ነው ስለዚህ እነዚህ እያንዳንዱ ሶርስ ኮዱን ላይን ምን ማለት እንደፈለገ describe የምናደርግበት way ነው ማለት ነው ሁለተኛ it is used to allow a programmers to insert a notes or description embedded with a source code ማለት ኋላ ኮድ ላይ የምናየው ይሆናል ከሶርሱ ጋር በተገናኘ መልኩ የኛ ሶርስ ኮድ ወይ ደግሞ a line of code ምን ማለት እንደፈለገ ሊሆን ይችላል a block of code ምን ማለት እንደፈለገ ሊሆን ይችላል እነዚህ ምን እናደርግበት ነው ማለት ነው ኖቶችን የምናስገባበት ወይ ደግሞ ዲስክሪፕሽን ስለዛ ላይን ኦፍ ኮድ ዲስክሪፕሽን የምናስገባበት ነው ማለት ነው በግልጽ እንዲገባችሁ ደግሞ ኮዱ ላይ የምናየውናል ማለት ነው comments are part of source code that disregarded or ignored by the compiler በኮምፓይለራችን ignored ይደረጋል ኮዳችን ላይ ምንም አፌክት ሳይኖረው ለዩዘሩ ወይም ደግሞ ለፕሮግራመሩ easily understandable እንዲሆን ተፈልጎ የተጻፈ ነው ማለት ነው ስለዚህ በኮሜንት የተቀመጠ ሁሉ ኢግኖር የሚደረገው በማን ነው ማለት ነው በኮምፓይለሩ ኢግኖር ይደረጋል ማለት ነው there are two ways to insert comments in C++ ሁለት ወይዎች ነው እዚህ ጋር የምንጠቀመው C++ ፕሮግራሚንግ ውስጥ ኮሜንቶችን ኢንሰርት ለማድረግ የምንጠቀምበት two ways አሉን የመጀመሪያው ሲንግል ላይን ኮሜንት ይባላል ሲንግል ላይን ማለት በአንድ ላይን ብቻ through a single line ብቻ ምንድነው ኮሜንታችንን ማስቀመጥ እንችላለን ማለት ነው this means ዳብል ስላሽ ካለበት ጀምሮ በሲንግል ላይኑ መስመር ምንድነው ማለት ነው it is እንደ ኮሜንት እናያለን ማለት ነው ይሄ ለምሳሌ እዚህ ጋር ሲአውት ኤግዛምፕሉን ማየት ይችላልላችሁ ሲአውት ይልና ዌልካም ይላል ስለዚህ የዚያውን አውትፑት ምንድነው it prints welcome ይላል prints welcome የሚለው ከሁለት ዳብል ፎርዋርድ ስላሽ በኋላ ስለሆነ ይሄኛው ምንድነው ማለት ነው ኮሜንት ነው ማለት ነው እዚህ ጋር ማየት ይችላልላችሁ ከዚች ዳብል ስላሽ ትታያችኋለች አይደል ፎርዋርድ ስላሽ ማለት ነው ስለዚህ እነዚህ ወደዚህ ያሉት ምንድናቸው ማለት ነው ይሄኛው it is a single line ኮሜንት ነው ማለት ነው ምክንያቱም በዚህ ሲንግል ላይን አሁን እስከፈለገ መሄድ ይችላል ነገር ግን ወደዚህ ሁለተኛው መስመራው ኢንተር ብዬ እዚህ ጋር ጽፎ it's not considered as a comment because በዚች መስመር ብቻ ነው መስራት የምንችለው ማለት ነው መጻፍ የምንችለው ስለዚህ አሁን ይሄኛው ምንም አይነት ኮዱ ላይ አፌክት የለውም ግን it is used as a description ወይም ደግሞ ይሄኛው ለምሳሌ አንድ ዩዘር እቺ ምንድነች ብሎ ግራ ከሚጋባና እዚህ ጋር ፕሪንትስ ዌልካም ይሄ የዚህ አውትፑቱ ወይም ደግሞ ፕሪንት የሚያደርገው ዌልካም ነው የሚለውን አይቶ አንደርስታንድ ያደርጋል ማለት ነው ስለዚህ ለዩዘሩ ወይም ደግሞ ለፕሮግራመሩ ሊሆን ይችላል easily understandable way እንድንጠቀምበት ስለተፈለገ ነው እዚህ ጋር ኮሜንት ያስፈልጋል ማለት ነው በቀጣይ መልቲ ላይን እንትኖች አሉ መልቲ ላይን ኦር ብሎክ ኮሜንት የምንላቸው ሁለተኛ ታይፕ ናቸው ወይም ደግሞ ወደ C++ ፕሮግራሚንግ የምናስገባበት ወይ ማለት ነው ይሄኛ ደግሞ በዚህኛው ይከፈታል ፎርዋርድ ስላሽ ዊዝ ስታር እንከፍተዋለን የፈለግነው ያክል ላይን እንጽፋለን ከዛ በኋላ ደግሞ በስታር ፎርዋርድ ስላሽ እንዘጋዋለን ማለት ነው ይሄው ለምሳሌ ኤግዛምፕል ማየት ይችላልላችሁ ከዚህ እስከዚህ ያለው it is considered as what a multiple line comments or a block of comments የምንላቸው በዚህ መልኩ ነው ማለት ነው ስለዚህ አሁን ኮድ ላይ እንሄድና ትንሽ ኮድ ላይ እናያለን
ሲንግል ላይን ማየት እንችላለን። እዚህ ጋር ለምሳሌ እንደዚህ አድርጌ how to use comments in C++። አሁን ይሄኛውን how to use comments in C++ ብዬ ጻፍኩ። ስለዚህ ይሄ አሁን ራን ባደርገው እዚህ ጋር ለምሳሌ cout ብዬ cout hello welcome እንደዚህ ያደረኩኝ ራን ባደርገው አሁን ራን ባደርገው ሄሎ ዌልካም የሚለው ብቻ ነው የሚወጣ። ከላይ በኮመንት የጻፍኩኝ ምንድነው ማለት ነው እንደ ኮመንት ነው የሚታየው። it is ignored by the compiler እንዳልነው ማለት ነው። ይሄው ሄሎ ዌልካም ብቻ አውትፑት ይሆናል ማለት ነው። ለምንድነው ይሄኛው ኮዱ ላይ ያላደረገበት ምክንያት ምንድነው? እዚህ ጋር ሁለት ፎርዋርድ ስላሽ ነው የተጠቀምኩኝ። ይሄ ማለት ደግሞ ሲንግል ላይን ኮመንት መሆኑን ነው የሚገልጸው ማለት ነው። ለምሳሌ እዚህ ጋር ይገ ኢንተራልኩኝና ቱቶሪያል this is ብዬ ወይም ደግሞ this is tutorial እንደዚህ አድርጌ አወራን ባደርገው ምንድነው ኢረር አለበት ማለት ነው። ምክንያቱም የግድ ይሄኛው ወይ በሲንግል ኮመንት ወይ ደግሞ ብሎክ ኦፍ ኮመንት ወይ መልቲፕል ላይ ኮመንት መጠቀም አለብኝ ማለት ነው። ይሄንን ለማድረግ ምን አደርገዋለሁ? ይሄኛው አሁን መልቲፕል ላይ የሚጽፍ ከሆነ እንደዚህ አሁን ለምሳሌ እንደዚህ አድርጌ የምጽፍ ከሆነ ምን ማድረግ ይችላል? መልቲፕል ላይ ኮመንትስ መጠቀም ይችላል ማለት ነው። ያንን ለማድረግ ደግሞ ምን አደርጋለሁ? እዚህ ጋር ፎርዋርድ ስላሽ ስታር አድርጌ መጨረሻ ስኬት ነው ማቆም የፈለኩኝ እስከዚች ነው። እዚህ ጋር መጥቼ ስታር ፎርዋርድ ስላሽ አደርገዋለሁ ማለት ነው። አሁን ራን ባደርገው ይሰራል። ይሄው ዌልካም ሄሎ ዌልካም የሚለው አውትፑታችን ሆነ ማለት ነው። ስለዚህ በኮድ ውስጥ መጻፍ እንችላለን። ለምሳሌ እዚህ ጋር እንደ ቅድም ማለት ነው this hello ዌልካም። አሁን ይሄን እንደዚህ አድርጌ ብጽፈው ሲንግል ላይን ኮመንት ነው ማለት ነው። ይሄ ለፕሮግራመሩ ወይ ለዩዘሩ ኢዚሊ አንደርስታንደብል እንዲሆን ተፈልጎ ነው እንጂ ምንም አይነት አፌክት በኮዱ ላይ የለውም ማለት ነው። ስለዚህ አሁን ራን ባደርገው the same thing አሁን እንደቅድሙ ሄሎ ዌልካም የሚለው አውትፑታችን ይሆናል ማለት ነው። እዚህ ጋር ማየት ትችላላችሁ። ዩዘሩ ኢዚሊ አንደርስታንድ እንዲያደርግና ስለ አንድ ፕሮግራሚንግ ዲስክሪፕሽን እንዲኖረው ስለተፈለገ ብቻ ነው ማለት ነው። ለምሳሌ እዚህ ጋር መልቲ ላይን እዚህ መሃል መጠቀም እችላለሁ። እንደዚህ አድርጌ ፎርዋርድ ስላሽ ከዛ ስታር ታስገባላችሁ። ከዛ የፈለጋችሁን ላይን ኦፍ ኮድ መጻፍ ትችላላችሁ። እንትን ማለት ነው ኮድ ሳይሆን የፈለጋችሁን ቴክስት። አሁን እንደዚህ አድርጌ እንደዚህ ባደርገው ዋና ኮዱ ይሄኛው 4ቱ መስመር እና እነዚህ ሁለቶቹ ናቸው ማለት ነው። ስለዚህ አሁን ራን ባደርገው አውትፑታችን ትክክል ይሆናል። ይሄው ማየት ትችላላችሁ። ሄሎ ዌልካም የሚለው አሁንም አለ። ስለዚህ እዚህ ጋር መጥቼ ከዚህ ወደ ታች ማለት ነው ሲያውት ማይ ቱ ማይ ቻናል አልኩኝ። ከዛ እንደዚህ ዘጋሁት። አሁንም ምንድነው አውትፑታችን ምን ይሆናል? ሄሎ ዌልካም ቱ ማይ ቻናል። አያችሁ ቱ ማይ ቻናል የሚለው ከመልቲ እዚህ ጋር ማለት ነው መልቲ ላይን ኮመንት በኋላ ያለው ነው ይሄኛው ነው ማለት ነው። ይሄኛው ምንድነው አሁንም ሲንግል ላይን መጠቀም ይችላል። it prints to my channel። አያችሁ ይሄኛው ከዛኛው ጋር አንድ አይነት አውትፑት ይኖራል ማለት ነው። እቺ ስለጨመርኩ ብቻ ምንም አይነት ለውጥ የለውም። ምክንያቱም ኢትስ ኮመንት ለምሳሌ ይሄንን ኮድ ይሄንን ላጥፋውና ይሄንን ማለት ነው እንደዚህ አድርጌ ይሄንን ማጠፋውና እንደዚህ አይነት ኮድ ለእናንተ ብሰጣችሁ ይሄኛው ምንድነው የዚህ ዓላማ የሚለው እዚህ ጋር ማየት ትችላላችሁ። how to use comments in C++ የሚለውን ማየት ትችላላችሁ። ከዛ በኋላ ደግሞ እያንዳንዱን ይሄኛው ማለት ሜን ፋንክሽን ነው ብዬ ጻፍኩኝ እንበል። ሜን ፋንክሽን ነው እዚህ ጋር ማለት ነው። ይሄኛው ሜን ፋንክሽናችን ነው አልኩኝ። ከዛ አሁን አዲስ ዩዘር ይሄንን ኮድ ለአንድ ዩዘር ብሰጠው እዚህ ጋር እቺን በማየት ብቻ ምን ማድረግ ይችላል ማለት ነው። ይሄንን ኮድ አንደርስታንድ ወይም ደግሞ ዲስክሪፕሽኑን ብቻ ወይም የጻፍኩትኝ ኖት በማየት ብቻ ይሄንን አንደርስታንድ ማድረግ ይችላል ማለት ነው።
እዚህ ጋር ሜን ፋንክሽን መሆኑን እዚህ ጋር አሳይወኩኝ። ይኛውን እዚህ ጋር ደግሞ ፕሪንት የሚያደርገው ወይም አውትፑታችን ኩኝ። በመቀጠል ደግሞ ቱ ማይ ቻናል የሚለው አውትፑቱ ነው አልኩኝ። ስለዚህ ዩዘሩ ኢዚሊ አንደርስታንድ ማድረግ ይችላል ማለት ነው። ያው ስለ ኮመንት በዚህ መልኩ ጨርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። ይመቻችሁ።